አብራችሁን ቆዩ። የአርቲስት ማዲንጎ አፈወርቅ የአስክሬን የሽኝት እየተካሄደ ነው። ከመኖሪያ ቤቱ ተነስቶ በጉዞ ላይ ይገኛል። የአገሪቱ ከፍተኛ የስራ ኃላፊዎች፣ የሙያ አጋሮቹ፣ አድናቂዎቹና ቤተሰቦቹ በሽኝት ስነ ስርዓቱ ላይ እየተሳተፉ ነው። የሽኝት ስነ ስርዓቱን እየተከታተለች የምትገኘው ሪፖርተራችን መቅደላዊት ደረጀ ተጨማሪ መረጃ ልታደርሰን በቀጥታ መስመራችን ላይ ትገኛለች። መቅደላዊት እንደምን ውለሻል? ስለ ሽኝት ስነ ስርዓቱ ያለሽን መረጃ አድርሽን። አመሰግናለሁ ሰናይት። እንግዲህ ቀደም ሲል አንቺም እንደገለጽሽው አርቲስት ማዲንጎ አፈወርቅ በህመም ህይወቱ ካለፈ በኋላ ዛሬ ከቤቱ ተነስቶ የአስክሬን ሽኝት ተደርጎ በአሁኑ ሰዓት ላይ ወደዚህ ወደ መስቀል ወደ ወዳጅነት አደባባይ እየመጣ ነው የሚገኘው። እንግዲህ ማዲንጎን በተለያዩ ነገሮች ይገልጹታል ጓደኞቹ። ደግ፣ ተጫዋች፣ የበጎነት ሰው እንዲሁም ደግሞ በሙዚቃው ህይወቱም ደግሞ ድምፀ መረዋና ሁሉንም ቅኝቶች የሚጫወት ሰው እያሉ ይገልጹታል። በጎንደር አዘዞ ተወልዶ ወደ ደብረ ታቦር ሄዶ ደግሞ እዛ ያደገው ማዲንጎ ከዛ ከታዳጊ ኪነት ውስጥ ነው እንግዲህ የሙዚቃ ህይወቱ የተጀመረው። ህይወቱ እስካለፈበት ቀን ምሽት ዋዜማ ድረስ ማለት ነው በተለያዩ ክለቦች በመስራት የሙዚቃ ህይወቱን በተለያዩ ክለቦች ተጫውቷል ማለት ነው። ስያሜ ያጣሁላት አይደረግምና ስወድላት የተሰኙ አልበሞች እንዲሁም ደግሞ በኮሌክሽን አንድ ከተለያዩ ድምፃውያን ጋር የሰራቸው አልበሞች አሉ። አሁንም ደግሞ አራተኛ አልበሙን እየሰራ ባለበት ነው እንግዲህ ህይወቱ ያለፈው። በዚህ የቀብር ስነስርዓት ላይ ለመገኘት የብሔራዊ ባንክ ገዥ ዶክተር ይናገር ደሴ፣ የአዲስ አበባ ከንቲባ ምክትል ከንቲባ ዣንጥራር አባይ፣ የጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን፣ የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ መዋዘ ጥበባት ዲያቆን ዳንኤል ክብረትን ጨምሮ የመከላከያ ሰራዊት አባላት እንዲሁም ደግሞ የጥበብ ቤተሰቦች፣ የተለያዩ የማዲንጎ ወዳጅ ዘመዶች ተገኝተዋል። በአሁኑ ሰዓት እንግዲህ በዚህ የወዳጅነት አደባባይ የተለያዩ መርሃ ግብሮች ይኖራሉ። የወዳጆቹ ምስክርነት ይኖራል ተብሎ ይጠበቃል። በመንግስት አካላትም የሚኖር ንግግር ከተደረገ በኋላ ወደ ቅድስት ስላሴ ካቴድራል ቤተክርስቲያን በማምራት ስርዓተ ቀብሩ ይፈጸማል የሚል መርሃ ግብር ነው እስካሁን ያለን። ወደ በኋላ ላይ ደግሞ ሌሎች ተጨማሪ መረጃዎችን እንዲሁም ደግሞ የሚኖሩ መርሃ ግብሮችን ወደ ተመልካቾቻችን የምናደርስ ነው የሚሆነው። አመሰግናለሁ ሰናይት። መቅደላዊት ለሰጠሽን መረጃ እናመሰግናለን። የኢሬቻ በዓልን በጋራ ማክበራችን ለኢትዮጵያ አንድነትና አብሮነት መጠናከር ጽኑ መሰረት የሚያኖር መሆኑን ከንቲባ አዳነች አቤቤ ተናገሩ። በአዲስ አበባ ኢሬቻ ፓርክ የኢሬቻ በዓል የሚከበርበት ስፍራ የጽዳት መርሃ ግብር ተካሂዷል። ቶክሮች ተጨማሪ ዘገባ አለው።
የኢሬቻ ባል የሚከበርበት ስፍራ ኢሬቻ ፓርክ በአዲስ አበባ አስተዳደር አስተባባሪነት በዛሬው ዕለት እንዲጸዳ ተደርጓል። በጽዳቱ ላይ የአገር ሽማግሌዎች፣ ወጣቶች፣ የጽዳት ሰራተኞችና የከተማ አስተዳደሩ ከፍተኛ የስራ ኃላፊዎች ተሳትፏል። ከንቲባ አዳነች አበቤ በመርሃ ግብሩ ላይ እንደገለጹት የኢሬቻ ባል የወንድማማችና የአብሮነት የአደባባይ በዓላት በጋራ ማክበራችን ከዚህም ባለፈ ለትብብር ኢትዮጵያዊ አንድነትና አብሮነታችን መጠናከር ጽኑ መሰረት የሚኖር መሆኑን ገልጾ በሰላም እንዲከበር አሳስቧል። ለኢሬቻ በዓል ይህንን ስፍራ ለማጽዳት ምቹ ለማድረግ እዚህ ጋር ተገናኝታችኋልና በዚህ ተግባራችሁ በራሴና በከተማ አስተዳደር ስም እጅግ አድርጌ ላመሰግናችሁ እወዳለሁ። በዓሎቻችንና ባህሎቻችን የኛ የኢትዮጵያውያን መገለጫ መለያ፣ በተለይም ደግሞ እንደ ኢሬቻ ያሉ በዓለም ቅርስነት የተመዘገቡ ባህሎቻችን እኛነታችንን በዓለም ደረጃ ከፍ ያደረጉ ከዓለም ጋር ያስተዋወቁን ናቸው። ኢትዮጵያዊነት የሚገለጽበት አጠቃላይ ባህሎቻችንን የበለጠ እኛ ከፍ አድርገን አክብረን በያዝን ቁጥር ከዓለም ጋር ያስተዋውቁናል። በሰላሜም በዓል ደግሞ ተከብሮ ወደሚቀጥለው የልማት ስራችን ላይ ርብርባችንን እንድናጠናክር አደራ ማለት እወዳለሁ። የቂርቆስ ክፍለ ከተማ ዋና ስራ አስኪያጅ ዶክተር ብሩክ ከድር በበኩላቸው ኢሬቻ ከኢትዮጵያ ማልፎ የዓለም ቅርጽ በመሆኑ ለጋራ ሀብታችን በጋራ ልንቆም ይገባል ብሏል። የበዓል ማክበሪያ ስፍራ ላይ የምናደርገው የጽዳት ፕሮግራም በዋነኛነት ተምሳሌትነቱ በዓሉ የጋራ እሴታችን እንደመሆኑ በጋራ እያዳበር ነው የምንመጣ መጻኢ ዕድላችንም የጋራ በመሆኑ ምክንያት በጋራ እያዳበር ነው እያሳደግ ነው የምንመጣ በመሆኑ የጽዳት ፕሮግራሙንም ብሔሮች ብሔረሰቦች ተጋግዘን ተባብረን እድሜ ጾታ ሳንለይ በጋራ የምናካሄደው እንደሆነም የምናሳይበት ተምሳሌትነቱም እጅግ የጎላ ድርጊት ነው። በጽዳት መርሃ ግብሩ ላይ የተሳተፉ የተለያዩ ብሔር ብሔረሰቦች ተወካዮች፣ ወጣቶች፣ አገር ሽማግሌዎች እንደገለጹት ኢትዮጵያ የካበተ ባህል እሴትና ትውፊት ያላት አገር መሆኗንና ይህን እሴት ጠብቆ ማቆየት እንደሚገባ አንስቷል። ከዚህ በፊት ኢሬቻ በዓል ሌላ እንደዚህ ነገር መሆኑን አላወቅኩም። እኔ በበኩሌ ብዙ ጊዜ ኢሬቻ በዓል ሲከበር ክፍለ ሀገር ነው የሚገኘው። ዛሬ ደግሞ አዲስ አበባ ላይ ተገኝቼ በኢሬቻ በዓል እዚህ ማግኘቴ በጣም ደስ ብሎናል። የሰላም የፍቅር የደስታ 2015 በሰላም በፍቅር አንድነታችን እንዲቀጥል። ይህን ጽዳት የምናካሄድበት ዋና ትልቁ ምክንያት ኦሮሞ ሕዝብ ጽዳት ይፈልጋል፣ ንጹህ ቦታ ይፈልጋል። ኢሬቻ ደግሞ ንጹህ መሆን ይፈልጋል። ቦታው ካልተጸዳ ኢሬቻ ቦታ ላይ መጥቶ ኢሬቻው ማካሄድ አይችልም። ምክንያቱ ምንድን ነው? ንጹህ መሆን ያስፈልጋል። አንድ ሰው ጋር ከተጣላ ራሱ መጀመር ያን ሰው ጋር መታረቅ አለበት፣ መጽዳት አለበት። ስለዚህ ይሄ ቦታ ሲጸዳ ነው ንጹህ ቦታ ላይ ኢሬቻ የሚደረገው። የኢሬቻ በዓል ቅዳሜ ዕለት በአዲስ አበባ፣ እሁድ ዕለት ደግሞ በቢሾፍቱ ኦራ አርሰዴ በተለያዩ መርሃ ግብሮች ይከበራል። በየዓመቱ መስከረም ወር ላይ የሚከበረው የኢሬቻ በዓል የኦሮሞ ሕዝብ ከጨለማ ወደ ብርሃን ላሸጋገረው ፈጣሪው ምስጋና የሚያቀርብበት ነው። በዓሉ ሰላምና እርቅን አንድነትና አብሮነትን ለማጠናከር አይነተኛ ሚና አለው። ሀምራይት ብርሃኑ ዝርዝሩን ታቀርበዋለች። የገዳ ስርዓት አንዱ ክፍል የሆነው የኢሬቻ በዓል በኦሮሞ ማህበረሰብ ዘንድ ለዘመናት ሲከበር መቆየቱን ታሪክ ይናገራል። የኦሮሞ ህዝብ እርጥብ ሳርና አደይ አበባን ይዞ ወደ ወንዝ በማውረድ ከዘመን ወደ ዘመን ላሸጋገረው ፈጣሪ ምስጋናን የሚያቀርብበት በዓል ነው። ፍቅሩን፣ አንድነቱን፣ መተባበሩን የሚገልጽበት ትልቅ በዓል ነው። ያ ጨለማ ጊዜ ያለፈበት አሁን ደግሞ እንደ ልባቸው የሚገናኙበት ዘመድ የሚጠያየቅበት ጊዜ ስለሆነ በመገናኘታቸው የተነፋፈቀ ማህበረሰብ ዘመድ አዝማድ ስለሚገናኝ ያንን በማስመልከት ሰላም በመሆኑ እግዚአብሔር የፈጠረውን ያንን ሳር ይዘው ያንን ለምለም ነገር ይዘው ይህንን የፈጠርክ አምላክ እኛን የሰራ አምላክ ተመስገን በማለት በአንድነት በንጹህ ልብ በፍቅር አምላካቸውን ያከብራሉ ማለት ነው፣ ያመሰግናሉ ማለት ነው።
ኢሬቻ በማህበረሰቡ ዘንድ የሰላምና የእርቅ መገለጫ ነው። ቂምና በቀል፣ አለመግባባትና ጥላቻ በውስጡ የያዘ ማንኛውም ሰው ጥላቻውን ሳይሽር እርቅ ሳይወርድ ወደ ኢሬቻ ሄድም። በኢሬቻው ስፍራም ማህበረሰቡ ስለ ጥፋቱና ስለ በደሉ ፈጣሪውን ይቅርታ የሚጠይቅበት ነው። ኦሮሞ ወደ ኢሬቻ ከመሄዱ በፊት የተጣላ ካለ እርቅ አርጎ ነው የሚሄደው ወደዛ ማለት ነው። ቂም ይዞ በቀል ይዞ መሄድ አይቻልም ማለት ነው። ስለዚህ በየአካባቢ ያለው አባገዳ የተጣላ የተቃረነ ካለ ያንን በመጠየቅ እንደየአካባቢው መጀመሪያ ያንን ችግር ይፈታል። ቁርሾ ይዞ ጸብ ይዞ ቂም ይዞ ወደ ጸሎት አይከድም። እግዚአብሔር ጸሎትን አይሰማም ይባላል በኦሮሞ ባህል ማለት ነው። ስለዚህ በየመልካው በየስፍራው ያለው አዛውንት ያለው አባገዳ ችግር ያለባቸው ሰዎችን አሰባስቦ ያንን ችግር ፈቶ ከዛ በኋላ አንድ ላይ በፍቅር በአንድነት በንጹህ ልብ አምላካቸውን ያመሰግናሉ ማለት ነው። እድሜና ደረጃን ሳይለይ ሁሉም የሚሳተፍበትና የሚያከብረው በዓል ስለሆነ በጣም የጎላና በጣም በደማቅ ሁኔታ የሚከበር በዓል ነው። የኢሬቻ በዓል ከኦሮሞ ማህበረሰብ ባሻገር የሀገሪቱን ብሔር ብሔረሰቦች አንድነትና አብሮነት ለማጠናከር የጎላ ሚና ስላለው በጉጉት የሚጠበቅ ነው። ኢሬቻ በምናከብርበት ጊዜ ኦሮሞ ብቻ አይደለም ወጥቶ የሚያከብረው። ሀገራችን የብዙ ብሔር ብሔረሰቦች ሀገር ናት። ከጎረቤት ያሉት ብሔር ብሔረሰቦች ሁሉም እየመጡ ከኛ ጋራ ይህንን ባህል ይቋደሳሉ። ከኛ ጋራ እግዚአብሔርን ስናመልክ እግዚአብሔርን ስናከብር ከኛ ጋራ አብረው እግዚአብሔርን ያከብራሉ። ወደ እኛ ስመጡ የእኛን ባህል ያያሉ። ስመጡ ደግሞ ዝም ብሎ አይመጡም፣ የራሳቸውን ባህል ይዘው ነው የሚመጡት። በዚህ አጋጣሚ የህዝቦችን አንድነት የህዝቦችን መስተጋብር መፍጠር የሚችል ትልቁ በዓል ነው ማለት ነው። ፖለቲካ፣ በእምነት፣ በጾታ ምንም ልዩነት ሳይኖረው ሁሉም በአንድነት ወጥቶ ኢሬቻን ፌስቲቫል ያከብራል ማለት ነው። በኢሬቻ በዓል ላይ ፍቅር የሚሰበክበት ፈጣሪ ከፍጡሩ ትንሹ ከትልቁ ጎረቤት ከጎረቤቱ አገር ከዓለም ጋር በፍቅር አብሮ እንዲኖር አባገዳዎች የሚነግሩበት የሚለምኑበት የሚመርቁበት በዓል ነው። ዜናዎቻችን እንደቀጠሉ ናቸው። ከዚህ ቀደም የነበረውን ባህላዊ የአስተራረስ ዘዴ በመቀየርና ቀበሌ ከቀበሌ በማገናኘት ከ4300 በላይ ሄክታር መሬትን በስንዴ ምርት መሸፈን መቻሉን በአማራ ክልል የሰሜን ሸዋ ዞን ሚዳ ወረም ወረዳ ግብርና ጽሕፈት ቤት አስታወቀ። በወረዳው በመኸር እርሻው 4934 ሄክታር መሬትን በስንዴ ለመሸፈን ያቀደው የሚዳ ወረም ወረዳ 4394 ሄክታር መሬቱን በስንዴ ምርት መሸፈን ችሏል። ለዚህ ደግሞ በተለይም ቀበሌን ከቀበሌ ያገናኘው የኩታ ገጠም የአስተራረስ ዘዴ በስፋት ስራ ላይ መዋሉ ከፍተኛ አስተዋጽኦ እንደነበረው የወረዳው ግብርና ጽሕፈት ቤት ይገልጻል። የወረዳው አርሶ አደሮችም ከዚህ ቀደም የነበረውን ባህላዊ የአስተራረስ ዘዴ መቀየራቸው ውጤታማና ተጠቃሚ እንዳደረጋቸው ተናግረዋል። ወረዳው የገበያ ትስስር ቢፈጠርለት የተሻለ ውጤት ማስመዝገብ እንደሚችልም ተናግረዋል። የሚዳወረሙ ወረዳ ከስንዴ ምርቱ በተጓዳኝ በጤፍና ማሽላ ምርቱ የሚታወቅ ነው። ዘገባው የሪፖርተራችን አሸናፊ እንዳለ ነው። የሶማሌ ክልል ህዝብ ለመከላከያ ሰራዊት በሁለተኛ ዙር ከ10 ሚሊዮን ብር በላይ የሚገመት የአይነት ድጋፍ አደረገ። ድጋፉን ያስረከቡት ከሶማሌ ክልል ተወክለው የመጡ የሀገር ሽማግሌዎች አቶ ሱልጣን አብዲ ፋራ ሲሆኑ ድጋፉ የመከላከያ ሰራዊታችን አሸባሪው ህወሓትን ከመመከት በተጨማሪ ከዚህ በፊት በሶማሌ ክልል የአልሻባብ ወራሪ ኃይልን ለመደምሰስ ያደረገውን ተጋድሎ በማሰብ ሲሆን ድጋፉም ተጠናክሮ እንደሚቀጥል ተናግረዋል። በእኛ አካባቢ በሰሞኑ በቅርብ ጊዜ የወረረውን አልሸባብን ከልዩ ኃይላችን ጎን ሆኖ ለመደምሰስ በቂ አስተዋጽኦ አድርጎልናል። ድጋፍም ቀጣይነት አለው፣ ሁሌ ቀጣይነት አለው። ህዝቡም ተነሳሽነቱ ቁጥር በምንም አይነት ስሜቱን መግለጽ አልችልም፣ በቃል እንኳን መግለጽ አልችልም እኔ እና በጣም ደስ የሚል ነገር ነው ያለው።
ድጋፉን የተረከቡት የመከላከያ ሚኒስትር ዴታ ማርታ ሉዊጂ የሶማሌ ክልል ህዝብ ከጀግናው የመከላከያ ሰራዊት ጎን በመሆን ላሳየው ደጀንነት ምስጋናቸውን አቅርበዋል። የሀገር ሽማግሌዎች፣ ህዝቡን ወክላችሁ የመጣችሁ ዛሬ በጣም ከርቀት ለጀግናው ሰራዊታችን የሚሆን ድጋፍ የሞራልም የስንቅም ቅድም በገለጻችሁት 10 ሚሊዮን የሚያክል ድጋፍ ይዛችሁ ስለመጣችሁ ከሁሉም በላይ እናንተ ራሳችሁ በአካል ተገኝታችሁ ሰራዊቱን ለማበረታታት ከጎናችሁ ነን ለማለት የህዝቡን መልእክት ጭምር ይዛችሁ አጠቃላችሁ ስለመጣችሁ በሀገር መከላከያ ሚኒስቴር ስም እጅግ አድርጌ አመሰግናለሁ። የደብረ ማርቆስ ከተማ የሪጂዮ ፖሊታን ከተማነት እድገትን ካገኘች ወዲህ የአገልግሎት ተደራሽነት መሻሻልና የኢንቨስትመንት መነቃቃት መታየቱን የከተማ ነዋሪዎች ገለጹ። ከከተማዋ ከ240 በላይ አልሚዎች የቦታ ጥያቄ መቅረቡን ያነሳው የደብረ ማርቆስ ከተማ አስተዳደር ከ150 በላይ አልሚዎች ቦታ ማግኘታቸውን አስታውቋል። ራይል ፍሬው በ1845 መንቆረር በሚል ስያሜ በደጃዝማች ተርላጓሎ የተመሰረተችው የደብረ ማርቆስ ከተማ በአሁኑ ወቅት የሪጂዮ ፖሊታንት ከተማነት ደረጃን አግኝታለች። በርካታ ጊዜ ጥያቄ ሲያቀርብ ለነበረው ማህበረሰብ እጅግ ደስታን የፈጠረ መሆኑን በከተማ ተገኝተን ተመልክተናል። ያው ደብረ ማርቆስ የሪጂዮ ፖሊታን ከተማ መሆኗ ለከተማው እድገትና ለህብረተሰቡ ለውጥ ከፍተኛ አስተዋጽኦ አለው ብዬ አምናለሁ። በርካታ ጊዜ ጥያቄ ነበር። ጥያቄውም በአስቸኳይ በፍጥነት ያው በክልልና በፌደራል መንግስት ጥረት እና በከተማው ጥያቄ ያው ከተማዋ ወደ ሪጂዮ ፖሊታን መቀየሯ ከፍተኛ የሆነ ስሜት ተሰምቶት በክፍለ ከተማ ደረጃ ተዋቅራ አሁን ወደ እንቅስቃሴ ያለችበት ሁኔታ ነው ያለ። ከተማዋ ነዋሪዎች እንደሚሉት የሪጂዮ ፖሊታንት የከተማ እድገት ማግኘቷ ለአገልግሎት ተደራሽነት ትልቅ እድል የፈጠረ ሲሆን ከዚህም ባለፈ በኢንቨስትመንት በኩል እየታየ ያለው መነቃቃትም እጅግ እንዳስደሰታቸው ገልጸውልናል። በተለይ በማዘጋጃ ቤት አገልግሎት ዙሪያ ላይ በአንድ መስኮት ነበር ህብረተሰቡ የሚስተናገደው። በአንድ መስኮት ከ150 ያላነሰ ማህበረሰብ አገልግሎት ለማግኘት ጊዜውን ገንዘቡን የሚያባክንበት ነበር። አራት ክፍለ ከተማ ከሆነ እያንዳንዱ ወረዳ የራሱን ኢንቨስትመንት ተከትሎ የመሬት ኢንቨስትመንትም ሊኖር ይችላል። ፋብሪካም እየተስፋፋ ስለሆነ የነሱን እያንዳንዱ ለስራውም የተቀላጠፈ ስራ እንዲሰራ የራሱን አስተዋጽኦ ያደርጋል ብዬ አስባለሁ። ከተማዋ የሪጂዮ ፖሊታንትነት ደረጃ ማግኘቷን ተከትሎ የኢንቨስትመንት እንቅስቃሴዎቹ እየተሻሻሉ መምጣታቸውን የሚገልጹት የከተማ አስተዳደሩ ከንቲባ አቶ ይትባረክ አወቀ 240 የሚሆኑ ባለሀብቶች የልማት ጥያቄ የጠየቁ ሲሆን ከ150 የሚልቁት የኢንቨስትመንት ቦታ አግኝተው ወደ ተግባር እየተሸጋገሩ እንደሚገኙ ገልጸውልናል። ሪጂዮ ፖሊታን ከተማ በመሆኗ ምክንያት የመጀመሪያው አገልግሎቶቹን ወደ ህብረተሰቡ ተደራሽ ማድረግ ችለናል ማለት ነው። ሁለተኛው የገቢ አሰባሰብ አቅማችን አሳድገናል። እስካሁን ባለችው ጊዜ ከ100 ሚሊዮን ብር በላይ ሰብስበናል። በተለይም ከዚህ ቀደም በከተማዋ ሲሰሩ የነበሩ አልሚዎች በኩል ሲነሱ የነበሩ የመሰረተ ልማት ጉድለቶችን ለመሙላት እጅግ ውጤታማ ስራ መሰራቱን ነው የከተማ አስተዳደሩ ከንቲባ ያስታወቁት። ሁሉም ባለሀብት ከተማችን ላይ መሬት ፈልጎ መጥቶ መሬት ባለመስጠት የምንመልሰው ባለሀብት ሊኖር አይገባም የሚል አቋም ወስደናል። ለባለሀብቶች መሬት ስንሰጥ ይዘውት የመጡት እውቀት፣ ፕሮጀክት እና ካፒታል እንደተጠበቀ ሆኖ በዋናነት ምን ያክል የስራ እድል ይፈጥራሉ የሚለውን ትኩረት ሰጠን የምናየው ይሆናል ማለት ነው። ስለዚህ ኢንቨስትመንትን ከስራ እድል ፈጠራ ጋር አቀናይተን እየሰራን ነው። በዚህ አጋጣሚ የመሰረተ ልማት ችግሮች እንደ ምክንያት ይነሱ ነበር። የመብራት ችግርን የክልሉ መንግስት ፈቶልናል። የውሃ ችግርን ባለሀብቶች እየተቀናጁ በራሳቸው እየፈቱ ነው። እኛም ከከተማችን ቀንሰን ካለችን እየሰጠን ያለ ነው። እጅግ ምርታማ የሆኑ ወረዳዎችን በያዘው የምስራቅ ጎጃም ዞን መቀመጫ የሆነችው የደብረ ማርቆስ ከተማ በንግድ በኢንቨስትመንት እንዲሁም በግብርናና በበርካታ የኢንዱስትሪ ዘርፎች መሰማራት እጅግ አዋጭ እንደሆነ የሚገልጹት የከተማዋ ነዋሪዎች፣ ሆኖም ባለሀብቶች ቦታዎችን አጥረው ከመቀመጥ በዘለለ ውጤታማ ስራ እንዲሰሩ ያላቸውን ፍላጎት ገልጸውልናል። ለኢቲቪ ራሄል ፍሬው ደብረ ማርቆስ። ወደ ውጭ ዜና አልፋለሁ። ሀሪኬን ያን የተባለው ከባድ አውሎ ንፋስ በአሜሪካ ፍሎሪዳ ግዛት ተከስቶ ከ1 ሚሊዮን በላይ ሰዎችን አደጋ ላይ ጥሏል። ሰሞኑን በፓኪስታን፣ ኩባና በአሜሪካ ግዛት የተከሰተው የሀሪኬን አውሎ ንፋስ የአየር ንብረት ቀውሱ እየተባባሰ ስለመሆኑ ማሳያ ነው። በተለይ ደግሞ ለአየር ንብረት ለውጡ ምንም አይነት አስተዋጽኦ የሌላቸው ሀገራት የቀውሱ ገፈት ቀማሽ ናቸው።
በአፍሪካ ቀንድ የተከሰተው ከባድ ድርቅና የጎርፍ አደጋዎች በሺዎች የሚቆጠሩ ሰዎችን ሕይወት ቀጥፏል። ለአየር ንብረት ለውጥ ምክንያት የሆኑ ሀገራት ቀውሱን ለመከላከልና ለመቋቋም የገቡት ቃል በማክበር ለችግሩ ዘላቂ መፍትሄ ማምጣት እንደሚገባ በቅርቡ በተካሄደው 77ኛው የተባበሩት መንግስታት ጠቅላላ ጉባኤ ላይ መጠየቁን ቲአርቲ ዘግቧል። ከኢትዮጵያ ቴሌቪዥን የሰዓቱ ዜና በቃ። መልካም ቆይታ ይሁንላችሁ።